ሰባቱ የሪፐብሊካን ፕሬዝዳንታዊ ውጪዎች ክርክሩን ያደረጉት ካሊፎርኒያ በሚገኘው የሮናልድ ሬገን ቤተ መጻሕፍት ነው በትናንሽ ጉዳዮች ላይ ለመጨቃጨቅ ጊዜ አልወሰደባቸውም ነበር አንዱ ከሌላው ልቆ ለመታየት ሲጥሩ ታይተዋል የስደተኞችን ጉዳይ በተመለከተ የቀድሞ የኒው ጀርሲ አገረገዥ ክሪስ ክሪስቲ ሲናገሩ ከሜክሲኮ ጋር የሚያዋስነውን ድንበር ለመጠበቅ ከድንበር ጥበቃና ጉምሩክ ኃይሉ ጋር አብሮ እንዲሠራ የአገሪቱን ብሔራዊ ዘብ እንደሚያሰማሩ አስታውቀዋል በአብዛኛው ክርክር ወቅት ቻይና እንደ ጠላት ቀርባለች የቀድሞ የደቡብ ካሮላይና አገር ገዥ ሄሊ በበኩላቸው በሜክሲኮ የሚገኙ የአደንዛዥ ጽብድኖችን ለመምታት ልዩ ኃይል እንደሚልኩና ቻይና ፌንትነል የተሰኘውን አደገኛ ሱሳ ስያዥ መድኃኒት ወደ አሜሪካ መላክ እስከምታቆም ድረስ ከአገሪቱ ጋር የሚደረገውን የንግድ ልውውጥ እንደሚያቆሙ ተናግረዋል በባዮቴክ መስክ መዋለናያቸውን ያሉት ቪቬክ ራማስዋሚ ደግሞ ፑቲን አደገኛ ፈላጭ ቆራጭ በመሆናቸው ብቻ ዩክሬን ጥሩነች ማለት እንዳልሆነና ይልቁንም ቻይና ዋና ጠላት እንደሆነች ተከራክረዋል በወታደራዊ ሰፈሮች አካባቢ የቻይና ዜጎች ንብረት እንዳይገዙ ያገደችው የፍሎሪዳ ግዛት አገረገዥ ገዥ ሮንደሳንቴስ ተመሳሳይ እገዳ በመላ አገሪቱ መደረግን እንደሚደግፉ ተናግረዋል በክርክሩ ያልተሳተፉትና በህዝብ አስተያየት መለኪያ ግን ከእጩዎቹ ከፊት ረድፍ የሚገኙት የቀድሞው ፕሬዚደንት ዶናልድ ትራምፕ በዲትሮይት ሚቺገን በሥራ ማቆም አድማ ላይ የሚገኙትን የመኪና አምራች ኩባንያ ሠራተኞች ሲያነጋግሩ ውለዋል በኤንቢሲ ቴሌቪዥን የተሠራው የሕዝብ አስተያየት መለኪያ እንደሚያሳየው 60 በመቶ የሚሆኑት ሪፐብሊካን ድምፅ ሰጪዎች ዶናልድ ትራምፕን ይደግፋሉ ከእርሳቸው ቀጥሎ ያለውን ድምፅ ያገኙት ዴሳንቴስ ሲሆኑ ያም 16 በመቶ ብቻ ነው ዋናው ክርክር ካከተመም በኋላ እጩዎቹ የፖለቲካ ሙግታቸውን አላቆሙም ነበር የሰሜን ዳኮታ አገር ደግበርገም የባይደን አስተዳደር በቅርቡ ከኢራን ጋር ያደረገውን የእስረኞች ልውውጥ ተችተዋል እነርሱ አምስት እስረኞች ተመልሶላቸዋል እኛም አምስት እስረኞች ተመለሱልን ነገር ግን እነርሱ 6 ቢሊዮን ዶላር ማግኝተዋል ያንን ገንዘብ ሽብር ለማስፋፋት ሊጠቀሙበት ይችላሉ ሀገሪቱ በዓለም መንግሥታዊ ሽብርን የምትደግፍ ትልቁ ሀገር ነች የቀድሞ ምክትል ፕሬዚደንት ማይክ ፔንስ ደግሞ የቀድሞ አለቃቸውን ተችተዋል በዓለም ፊት ከፍ ብለን እንድንታይ ካደረግን ላለፉት 5 ዓመታት የአስተዳደራችንና የፓርቲያችን መለያ ከሆኑ አጀንዳ ዶናልድ ትራምፕ እየሸሹ ነው መመቻመችና ማፈግፈግ ይዘዋል እጩዎቹ ከአንድ ወር ለበለጠ ጊዜ ከክርክር ረፍቴ ይወስዳሉ ቀጣዩና ሦስተኛው ዞር ክርክር የሚካሄደው በጥቅምት መጨረሻ በማያሚ ፍሎሪዳ ነው ይህም ከዋናው ምርጫ ከአንድ ዓመት ባነሰ ጊዜ ውስጥ መሆኑ ነው